በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ያያሉ አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥር 22 ቀን ከሚከበሩ ዓመታዊ ክብረ በዓላት መካከል አንዱ የገናናው መልአክ ቅዱስ ዑራኤል ዓመታዊ ክብረ በዓል ነው። እኛም ይህንን ዓመታዊ ክብረ በዓል በተመለከተ የሚከተለውን ጽሑፍ ይዘንላችሁ ቀርበናል። ተከታተሉ። ቅዱስ ዑራኤል ከሰባቱ ሊቀ መላእክት አንዱ ሲሆን ዑራኤል ማለት የብርሃን ጌታ፣ የብርሃን አምላክ ማለት ነው። ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ቅዱስ ዑራኤል ነው። በመሆኑም መጽሐፈ ሄኖክ እንደሚገልጸው መባርክት ለጥጋባትና ለበረከት እንዲበርቁ ነጎድጓድን ለሰላም እንዲሆን ያሰማል። ምስጢረ ሰማይን ሰማያዊውን ዕውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራው ይኸው ገናና መልአክ ቅዱስ ዑራኤል ነው። መድኃኒታችን ኢየሱስ ክርስቶስም ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳንስ በዓለም ላይ የረጨው ይኸው ገናና መልአክ ቅዱስ ዑራኤል ነው። ለነቢዩ ዕዝራ ሱቱኤልም ጽዋ ጥበብን አጠጥቶ ሰማያዊውን ምስጢር የገለጸለት መልአኩ ቅዱስ ዑራኤል ነው። ዕውቀት ተሰውሮበት ለነበረው ኢትዮጵያዊው ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን በድንግል ማርያም ትእዛዝ ጥበብን አጠጥቶ ሰማያዊውን ጥበብ የገለጸለት ቅዱስ ዑራኤል ነው። አምላካችን እግዚአብሔር ሕይወትና ይቅርታን ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ በቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን ቅዱስ ዑራኤል ነው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ቅዱስ ዑራኤል ጽዋ ሕይወትን ካጠጣቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በቅዱስ ዑራኤል አብሳሪነት ነው። በቅድስት አገር ኢትዮጵያ የተመሰረቱ አብዛኞቹን ቅዱሳን ገዳማት በመልአኩ ቅዱስ ዑራኤል መሪነት ነው። ድርሳኑ ላይ የማይጠቅሳቸው በሀገራችን የከበሩ ቅዱሳት ገዳማትና ቅዱሳን ነገሥታት የሉም። የብርሃን እናቱ ድንግል ወላዲተ አምላክ ከነ ልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ ሀገራችን ኢትዮጵያ ያመጣቸው ቅዱስ ዑራኤል ነው። እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኛት በኋላ ቅድስት ሀገራችንን ለእመቤታችን የአስራት ሀገር እንድትሆን ያደረገው ቅዱስ ዑራኤል ነው። መልአኩ ቅዱስ ዑራኤል በዓመት ሦስት አበይት በዓላት አሉት። ጥር 22 በዓለ ሲመቱ ነው። መጋቢት 27 የጌታችንን ክቡር የሆነ ወርቀ ደሙን ለዓለም የረጨበት ነው። ሐምሌ 22 ቀን ቅዳሴ ቤቱ የሚከበርበትና ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ታኮቶ ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን። ከመልአኩ ቅዱስ ዑራኤል በረከት አይለየን፣ አሜን።